እናቶቻን የሚሉት መዝሙር አለ ማርያም ወረደች አሸዋ ላሸዋ ማንን ይዛል አንድ አምላክን ይዛል ያንን የግብጽን ኮና እናቶቻችን ሲያስተውሱ አንድ አምላክን ይዛል አንድ ልጅዋን ይዛል ቀደም እንደነገርኳችሁ ምትክል የለው ልጅ ለእናቷ አንድ ለአባቷ አንድ ነው ልጅ አንድ ልጅ ነው በድገና ያለደች በጣም የሚያሳዝነው ግን በጣም የሚያሳዝነው እነሱ ወይም ደግሞ አጋንንት የሰይጣን አጋንንት ያለባቸው ሰዎች አጋንንት መታወቂያ የሚያደርጋቸው ሰዎች አጋንንትን የሚያመልኩ ሰዎች በጣም የተታለሉት ድንግል ማርያም ሌሎች ወንድሞችን ለኢየሱስ ክርስቶስ ወልዳለታለች ብለው ሲናገሩ ከባድ ኃጢአት ነው። ለምን ተቀላችሁ? እሱ የገባበትን ቤተመቅደስ ማን ነው የሚገባበት? እሱ አደረበት ማህፀን ማን ነው የሚገባበት? እሱ አደረበት ማን ነው ያደረው? እዚህኛ የተመቅደስማ ሁላችንም እንገባለን ሁላችንም እንወጣለን። ተስማማላችሁ? እውነት አሰብ እውነት ሕዝቅኤል ያለው አማናዊቷን የአዲስ ኪዳን ቤተ መቅደስ ወላዲተ አምላክ ድንግል ማርያም ነው። ስለዚህ ክርስቶስን ነው የደፈሩት። እንዴት አምላክን ከመውለድ ክብር ወርዶ እንዴት ሰው ወለደች ይባላል? ከባድ ድፍረት ነው። ሌላ ምንም አንልም። ቀድም እንዳልኳችሁ ማን ይቀር ይበላቸው? እግዚአብሔር ይቀር ይበላቸው። ስለዚህ ወላዲተ አምላክ ድንግል ማርያም ቀድመ ጸንስ ድንግል ናት። ጊዜ ጸንስ ድንግል ናት። ድረ ጸንስ ድንግል ናት። እኔ በአማርኛ ነግራችኋለሁ፣ እናንተ በአማርኛ ትመልሱልኛላችሁ። ከመጽነሷ በፊት ምንድን ናት? በጸነሰች ጊዜ ምንድን ናት? ከጸነሰች በኋላ ምንድን ናት? ድንግል ናት። በየትኛውም ጊዜ ውስጥ ወላዲተ አምላክ ድንግል ማርያም ድንግል ናት። በየትኛውም ጊዜ ውስጥ ሌላው እመቤታችን ድንግል ማርያም የእሷ ለየት ያለ ጸጋዋ የብጽዕና ጸጋ ነው። የምን ጸጋ? ብጽዕና። እሷም ወላዲተ አምላክ ድንግል ማርያም ሁሉት ናሁ ሚሴስ ሁሉ ትውልድ ያስተበጽሁኝ ከዛሬ ጀምሮ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ከዛሬ ጀምሮ እስከ ዳግም ምጽአት ድረስ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ዛሬ እዚህ ብጽዕት ነሽ እያሉ የሚያመሰግኗት ሰዎች በሰማይ በእግዚአብሔር መንግስቱ በእግዚአብሔር መንግስት ውስጥ ከመላእክት ጋር ብጽዕት ናት እያሉ ያመሰግናሉ። ወንጌላዊ ሉቃስ ምዕራፍ 1 ቁጥር 48 ላይ እና ሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ያመነች ብጽዕት ናት። የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ያመነች ብጽዕት ናት። እስቲ ሁላችሁ በሉ ያመነች በሉ ብጽዕት ናት። ከዛሬ ጀምሮ በሉ ትውልድ ሁሉ ምን ይሉኛል? ብጽዕት ይሉኛል። ብዙ አሕዛብ ብዙ እዚህ እኛ በረት ውስጥ የሌሉ ሌላ በረት ውስጥ ያሉ ሰዎች አንድ የማይገባቸው ነገር አለ። አንድ የማያነቡላቸው ነገር አለ። እንዲያውቁት የማይፈልጉት አንድ ጥቅስ አለ። በዚህ በድንግል ማርያም ጉዳይ ላይ አንድ ጥቅስ እሱን ነግራቸዋለሁ። የሉቃስ ወንጌል ምዕራፍ 11 ቁጥር 28 ላይ አሕዛብ አይወዱትም ይህን ጥቅስ። እንደዚህ አይነት ጉባኤ ላይ ክርስቶስ ያስተምራል። ሲያስተምር አንዲት እናት እጇን አወጣች። ጌታ ሆይ እስካሁን የተማርነው ነገር ተስማምቶናል አለች። እስካሁን የተናገርከው ነገር ፈውሶናል አለች። እስካሁን የተናገርከው ነገር አጥግቦናል አለች። እስካሁን የተናገርከው ነገር ቀና አድርጎናል አለች። የራሴ ምስክርነት ግን ልስጥ አለች። ሰማት ጌታ። እድል ሰጣት መድኃኒዓለም። ለሁላችንም መድኃኒዓለም እድል ይስጣል። ስለ ድንግል ማርያም እንድንነገር እንድንጸልይ አምላካችን እግዚአብሔር አፋችንን እንደዚች እናት ይክፈትልን። ምን አለች?
የምትናገረውን እግዚአብሔር ያውቃል ወይስ አውቅ? ያውቃል። ልብ በሉ። ማን ስለሆነ? እግዚአብሔር ስለሆነ በሉኛ። ማን ስለሆነ? እግዚአብሔር ስለሆነ፣ አምላክ ስለሆነ ያውቃል። ተናገረለት ጌታ ያለችው፣ ስላንተ ሰምቻለሁ፣ ስላንተ አውቃለሁ፣ አንተን አድንቄ አልጠግብም አለችው። ግን አንዲትን እናት ማድነቅ ፈልጋለሁ አለችው። ማንን ነው? እናንተ ታውቃላችሁ፣ ድንግል ማርያም ምን እንዳለ ታውቃላችሁ። ጌታ ሆይ አንተን የተሸከመች ማኅፀን፣ አንተን በሉ የተሸከመች ማኅፀን እና አንተ የጠባቸው ጡቶች። የእመቤታችን ድንግል ማርያም ትንሣኤዋ እንደ ልጇ ትንሣኤ ነው። የእሷ ብቻ ሰምታችሁኛል? የእሷ ብቻ እንደ ልጇ ትንሣኤ ነው። ኢየሱስ ክርስቶስ ሞተ፣ በስንተኛው ቀን ተነሳ? እሱ ተነስቶ ምን ብሏል? ሞትን ድል አድርጎ ምን ብሏል? ድንግል ማርያምም ሞት ሰለማት ይደሉ ሞታ ለማርያም ያጽለ ሁሉ ብሎ እንደተናገረው ሊቁ ድንግል ማርያም ሞት ባይገባትም የልጇን ሞት እሷን ቀምሳለች። እሷን ቀምሳለች። እርሷን ወላዲተ አምላክ ድንግል ማርያም ሞታለች። ከሞተች በኋላ ድንግል ማርያም ሞትን ድል አድርጋ ማን አስነሳ? ልጇ። እሱ ተነሳ፣ ልጇን ማስነሳ አይችልም? አረ በማርያም አይችልም? ይችላል። እሷም እንደ ልጇ አድርጋለች አድርጋለች። አሁን ትልቁ ቁም ነገሩ እኛ እንሞታለን እንነሳለን በማን በእግዚአብሔር ትንሳለንም አለን። የእኛ ትንሣኤ በትንሣኤ ሙታን ነው፣ በትንሣኤ ዘጉባኤ ነው የእኛ ትንሣኤ። የወላዲተ አምላክ ድንግል ማርያም ግን ትንሣኤ ዘጉባኤ ሳትጠብቅ እንደ ልጇ እሷን ሞትን ድል አድርጋ የመነሳት ጸጋ ተሰጥቷታል። ክብር ለድንግል ማርያም ይሆንላት። የእመቤታችን ጸጋዎቿ ብዙ ናቸው። ከዚህ የበለጠ መሄድ ስለማንችል ነው። የእመቤታችን የድንግል ማርያም አማላጅነት ጸጋዋ ከሁላችን ጋር ይሁን። ስለ እመቤታችን እየተናገርን እያመሰገንን እንድናመሽ ይረዳል። የቅዱሳን አምላክ የቅዱሳን አባት ከእኛ ጋር ለዘላለም ይኑር። የእመቤታችን አማላጅነት ከሁላችን ጋር ይሁን። የታላቁ መልአክ የቅዱስ ገብርኤል አማላጅነት ረድኤት ጥበቃ ከሁላችሁ ጋር ይሁን። እናንተ ቤታችሁ ዘግታችሁ ነው የመጣችሁት፣ መልአኩ ቅዱስ ገብርኤል ከፍቶ ይጠብቃችሁ። እናንተ በቀኝ ስትሄዱ ሰይጣን ዲያብሎስ በግራ ይሄድላችሁ። እናንተ በቀኝ ስትቆሙ ዲያብሎስ በግራ ይቁምላችሁ። የነካችሁትን ሁሉ እግዚአብሔር ይባርክላችሁ። የረግጣችሁትን ሁሉ እግዚአብሔር ይባርክላችሁ። የምትፈልጉትን ሳይሆን የሚያስፈልጋችሁን ነገር መድኃኒዓለም ይስጣችሁ። ወደ ኤልሳቤጥ የገባች ድንግል ማርያም ወደ ቤታችሁ ትግባ። ወደ ዮሐንስ ቤት የገባች ድንግል ማርያም ወደ ልባችሁ ትግባ። የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። ይቆየ ነው ስማ ለእግዚአብሔር። የአምላክን እና ጡቶች ነው ያልኳቸው። ጡቶች የተመሰገኑ ናቸው። ምን ያሉ ናቸው? ምን ያሉ ናቸው? ምኖቿና ምኖቿ፣ ማህፀኗና ማንን የተሸከሙ ማንን ያጠቡ? በጉባኤ የተመሰከረ ምስክ ደግሞ በጣም ወንጌላዊው ሲዘግብ ሉቃስ ድምጿን ከፍ አድርጋይ ነው። ይህን ቃል በኤልሳቤጥም ላይ ተጠቅሞታል ወንጌላዊ ቅዱስ ሉቃስ። ኤልሳቤጥንም እንደዚሁ ድምጿን ከፍ አድርጋ ይላል። ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ፣ የጌታ እናቱ ወደ እኔ ተነስተሽ እንዴት ሆንኛል የሚለውን ቃል ስትናገር ድምጿን ከፍ አድርጋ ይላል ወንጌላዊ ሉቃስ። አሁንም የትችን እናት ሲናገር ድምጿን ከፍ አድርጋ ይላል። እየጮኸች ጉባኤው እንዲሳ፣ አንተ የተሸከመች ማኅፀን፣ አንተ የጠባቸው ጡቶች የተመሰገኑ ናቸው። እና ኦርቶዶክሳውያን እና ኦርቶዶክሳውያን ሰላም ለዝክረ ስምኪ፣ ለስምሽ ሰላምታ ይገባል ብለን እንጀምራለን። ከዛ በኋላ ስንጨምር ከራስ
كسوه جمبران انت غنا كراس اغوا اسكادر طفا اسكار غطا اسكتم سايا اسكفل سطا اسكمقاورا لما يقول له سلامتا يجبال نلالن ونتنا ولادي تاملاك دنگل مريم كراس اغوا اسكادر طفا درس يتمسكنش نات ارامين بالي يتمسكنش نات كبل دنگل مريم يونلات بزو بصوان يهونوا بصوان يهونوا بزوان قدس بيتروس بزو تبولا مان تبولا مان تبولا بزو تبولا يا قدس بيتروس بسالنا غلط نبرت انت نبرت يمرقباتو غزياتوچ غبطو ولادي تاملاك دنگل مريم يمرق بسالنا يالله كبر لدنگل مريم يونلات قدس بيتروس انت بزونا تبولا انت علتنا تبولا انت كوك تبولا بانتا علتنات بانتا مسالتنات كبرت بتكسكيا لمسك فاتا وانا اتسيو لني اجيهي لقوا يسول جتوات اتراتي تبولا بسو تمام بسو تراجرات عمي بتكسكيا تمسك تاميج اندي تبالي كبتوس بيتروس زور بسيط يسو جوروس اوك تبولا دنگل مريم دن يسو تتكتل عدد كبرنا دنگل مريم هنالات يسو تتكتل عدد لتوت عيالك نستكتب عن نستيجي قدش بيتروس جيتاهوي بلو انت انت تموت على الفضل انت كم تموت اني لن يتنبه بلوان بس فلي سيطانا توبت انت سيطان هورا مدري انت سيطان كتغري سوستان كتغري كتغري زوتان تقلان قدش بيتروس انسان بقدش بيتروس يكترون ومدفع منفس اندامدون ان يدرون كفو منفس قدس بيتروس بيوت هنا نادمين يم يدنن مانو سو كريستوس يسوع سو سلاذي انت شيطان تكون بسو يادرو شيطان توغزو انديا تشكوش نترغت يا قدس بيتروس بصانيا يروچ من دزاو يم يتاچين يدنگل مريم بصلنا كن لدي تنه بصلنا نو كبر لدنگل مريم بصلنا يهو ليلو يم يتاچين دنگل مريم يام ملجنت صدق ሌሎቹ ሁሉ ቅዱሳን ያማልዳሉ እና ታሰት ንገሮቹ ክብራቸው እና ታሰት እነት ሁሉ ቅዱሳን ያማልዳሉ የሜታችን የድንግል ማርያም ጥያቄ ግን የሚወቅ ጥያቄ ነው በቀመዛሙት የሚጠይቁ ጥያቄ ሁሉ ላይ መለሰላቸው ይችላል የምትለምኑት አጣቁን ተብሎ ተቀሰበተም አለ ባንጻረ አንድነት ብዙ ጊዜ ተጠቅሰሉ ብለይ ነግራቸውና ከፍጠላቸው እዚህ ጋር ተናገረ የማንናት ጉባኤው ሁሉ ይናገር የማንናት ቤት ነበረች በዛ በዛ ነበረች አንድ ነገር ነው አሁን የዶክማሽን ጉዳይ ታውቃላችሁ ማለት ውሃ ወደ ምን ተለወጠ ወደ ወይ ተለወጠ አሁን አንድ ነገር ብቻ ልንገራችሁ የመልታክስ ሪቪል ማለት ጥያቄ መልሳችን ቷል ወይስ አላገኘ ተመልሷል አልተመለሰም አቃለ ጉዳዩ መፈጸሙን የሚታወቅ እኛ የምንፈልገው የሜታችን የድንግል ማርያም ጥያቄ መሬት አለበት የዛሬ ጉድለት ተወርቷል በድንግል ማርያም ጥያቄ በድንግል ማርያም አማራጭነት የሜታችን ጉዳይ ይሞላል አልሆን ያለው ይሆነ ያልተፈጸመ ነገር ይፈጸማል ተስፋ የቆረጣችሁበት ነገር ይቀጥላል በማን አማራጭነት በድንግል ማርያም አማላጅነት እና ታድርጓ ሆነን ድንግል ማርያም ስለሰጠን ከበላ መስካና ለስሙ ይሁን የሞታችን የድንግል ማርያም የድንግል ማርያም